ሰላም እንዴት ናችሁ? በዚህ ቪዲዮ ምንም ሳላጋነን ታይትሉ ጋር እንዳነበባችሁት ያለምንም ፕሮግራሚንግ ላንጉዌጅ እውቀት ቻትጂፒቲን በመጠቀም ብቻ የቴሌግራም ቦት ስሰራ አሳያችኋለሁ። @bighabasha_ ቦት ብላችሁ ሰርች ብታደርጉት እናንተም ታገኙታላችሁ። የምንሰራ ቦት ስታርት ስንለው እንደዚህ ዌልካም ቴክስት ዲስፕሌይ እንዲያደርግና /calculate ስፔስ አድርገን ቁጥር ስናስገባ ቤዚክ አርትሜቲክ ኦፕሬሽን እንዲሰራልን ነው። ማለትም መደመር፣ መቀነስ፣ ማብዛትና ማካፈልን እንዲሰራልን ነው የምንፈልገው። መጀመሪያ ቦት ለመስራት የሚያስፈልጉን ነገሮች አንደኛ ቴሌግራም አካውንት፣ ሁለተኛ ቻትጂፒቲ አካውንት፣ ሶስተኛ ደግሞ ፓይተን ኮድ ራን የምናደርግበት የፓይተን አይዲ። እኔ የምጠቀመው ፓይቻርም ነው። እሱን መጀመሪያ ኮምፒውተራችሁ ላይ ኢንስቶል ማድረግ አለባችሁ። የመጀመሪያው ስቴፕ የቦቱን ስምና ዩዘር ኔም ሰጣችሁ ቶከን ኮድ ከቦት ፋዘር ማግኘት አለባችሁ። ቴሌግራም ላይ ቦት ፋዘር ብላችሁ ሰርች ታደርጉና እዚህ ጋር ሜኑ የሚለውን ነክታችሁ /newbot ትሉታላችሁ። የቦቱን ስምና ዩዘር ኔም ጠይቃችኋል፣ እሱን ታስገባላችሁ። ዩዘር ኔም ስትሰጡ መጨረሻ ላይ ቦት የሚል መጨመር እንዳትረሱ። ስትጨርሱ ደን ኮንግራቹሌሽንስ ምናምን ይላችሁና ዩኒክ የሆነ ቶክን ይሰጣችኋል። ይሄንን ዩኒክ ኮድ ለማንም ማሳየት የለባችሁም። እኔ ቦቱን ስለማልፈልገው ብታዩትም ምንም ችግር የለብኝም። አሁን ቴሌግራም ላይ ማለቅ ያለበትን የቦታችንን ኮንፊግሬሽን አስተካክለን ጨርሰናል። ቦት ለመስራት ጀነራል ስቴፑን ለማወቅ ቻትጂፒቲን ከፍትና how to create telegram bot using python ብለን ኢንተር እንለዋለን። to create a telegram bot using python ይልና አንደኛ install the python telegram bot and ቴሌቶን ላይብራሪ ዩዚንግ PIP ምናምን ይላል። ምን ማለት ነው? ኮድን የምትጽፉበት አይዲ ላይ ሄዳችሁ ቴሌግራም ቦት ላይብራሪውን ዳውንሎድ ማድረግ ስላለባችሁ እዚህ ጋር ይሄንን ፔስት ታደርጉት አስፈላጊውን ነገር ሁሉ ዳውንሎድ ያደርግላችኋል። ከዚህ በኋላ ቀላል ነው። ሁለተኛው ስቴፕ ቅድም የነገርኳችሁ ነው። ቦት ፋዘር ጋር ሄዳችሁ ኒ ቦት ቶክን ውሰዱ ምናምን ነው የሚላችሁ። ኦልሬዲ አልፈነዋል ይሄንን። አሁን ቀጥታ ኮድ እንዲጽፍልን ጠይቀው write a code to make a telegram bot that gives the same difference multiplication and division of two numbers. Enter. ዝርዝር የፓይተን ኮድ እየጻፈልኝ ነው። የሚገርማችሁ በጣም ጥርት ያለና ፕሮፌሽናል ፕሮግራመር የጻፈው ኮድ ነው የሚመስለው። እንደምታዩት ኮሜንት እንኳን አልዘለለም። ግልጽ እንዲሆንልን አሪፍ ኮሜንት ነው የሰጠው። To use this code you will need to replace your bot token with the token your own bot ይላል። ይሄን እንኳን ማስታወስ አልረሳም። አሁን ቀጥታ ይሄንን ኮድ ኮፒ ላድርግና ፓይቻርሙ ጋር ፔስት ላድርገው። your bot token የሚለው የቱ ጋር ነው? እዚህ ጋር ከቦት ፋዘር ጋር ኮፒ አድርጌ እዚህ ጋር ልቀይረው። ከዛ እዚህ ጋር ረን አድርገዋለሁ። ስኬጁለር ስታርት ይላል። ሰርቶንላል ማለት ነው። አሁን እስኪ ቦቱ መስራቱን ልሞክረው። ስታርት ላድርገው። እነዚህ ቅድም የሞከርኳቸው ናቸው። use the calculate command to perform arithmetic operations on two numbers ይላል። calculate 5 + 6 enter 5 ሲደመር 6 11 ይላል። ጨረስን ማለት ነው። ስለዚህ በዚህ መሰረት አንድም ላይን ኦፍ ኮድ ሳልጽፍ በቻት ጂፒቲ ብቻ ቴሌግራም ቦት ሰራው ማለት ነው። እኔ ለእናንተ ለማሳየት ስል ቀላል ቦት ነው የሰራሁት። ቻት ጂፒቲ ላይ ግን በጣም ኮምፕሊኬትድ የሆነ ኢንስትራክሽን ብትሰጡት ራሱ በቀላሉ ኮዱን ይጽፍላችኋል። በዚህ አጋጣሚ የቴሌግራም ቦታችሁን ስም መቀየር ወይም ደግሞ ፕሮፋይል ፒክቸር ማድረግ ከፈለጋችሁ በድጋሚ ቦት ፋዘር ጋር ሄዳችሁ ሜኑ የሚለውን ከነካችሁ በኋላ ይሄንን ሴት ዩዘር ፒክ ምረጡና የፈለጋችሁትን ፎቶ ስትሰጡት ፕሮፋይላችሁን ፎቶ ይሰጠዋል። ለዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስል ነበር። ከተመቻችሁ ላይክ፣ ጥያቄና አስተያየት ወይም ደግሞ ማንኛውም ዳውት ካላችሁ ኮሜንት ላይ ጻፉልኝ። ለቻናሉ አዲስ ከሆናችሁ ደግሞ ሰብስክራይብ ማድረጋችሁ እንዳትረሱ። ፒስ